Statistics Statistics as a science deals with the proper collection, organization, presentation, analysis and interpretation of numerical data. ዳታን ምን ከማድረግ ጋር የተያያዘ ነው? መሰብሰብ፣ ኦርጋናይዝ ማድረግ፣ ማስተካከል፣ ፕሬዘንት ማድረግ፣ አናላይዝ ማድረግ፣ መገምገም፣ ኢንተርፕሬት ማድረግ፣ መተርጎም ከዚህ ጋር የተያያዘ ነው። አሃዛዊ የሆነ መረጃን ዳታን ስታቲስቲክስ ስንል ከቁጥር ጋር ተያይዞ ነው ብዙ ጊዜ። Since statistics allows us to draw conclusions based on data, it is applicable in almost all sciences. ስለዚህ ስታቲስቲክስ ምን ያደርጋል? ከዳታ ተነስተን ኮንክሉዥን ላይ እንድንደርስ ወይንም መደምደሚያ ላይ እንድንደርስ ያደርገናል። ስለዚህ ለዛ ብዙ ሳይንሶች ላይ applicable ነው ወይንም ተግባር ላይ ይውላል። Some of the organizations where statistics is applicable are business, meteorology, schools, economic, social and political activities. የት ይገባል? በተለያዩ ቦታዎች ላይ ይገባል። ቢዝነስ ውስጥ አፕላይ እናደርጋለን። ሜትሮሎጂ አየር ትንበያ ላይ፣ ስኩል ትምህርት ቤት፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ አክቲቪቲዎች ላይ ይገባል። In previous grades, you should have studied about statistics and its basic concepts such as collection of data, presentation of data, and measures of central tendencies like mean, median, mode, measures of dispersion such as range, variance, standard deviation. ይሄ ባለፉት ክላሶች ላይ ያያችሁት ነው። ስለ ስታቲስቲክስ ዋና ዋና ነገሮችን ዳታ አሰባሰብ፣ ዳታ ፕሬዘንት አደራረግ፣ አቀራረብ እንደዚሁም measure of central tendencies ከሴንትራል ቫልዩ ያለውን አማካይ ወይንም ሴንትራል ቴንደንሲ እንደ ሚን ሚዲያን ሞድ የሰራችሁት ነው። እንደገና ደግሞ ከሴንትራል ቫልዩ ያለውን ርቀት ወይንም ቫሪ የሚያደርገውን ዲስፐርስ የሚያደርገውን ዲስፐርሽን፣ ሬንጅ፣ ቫሪያንስ፣ ስታንዳርድ ዲቪዬሽን ያየነው ነው። በዚህ ዩኒትም ደግሞ ጠለቅ ብለን እናያለን። በስማውን ኢንተርኳንታይል ሬንጅ፣ ሚን ዲቪዬሽን፣ ኳርታይል ዲቪዬሽን፣ ስታንዳርድ ዲቪዬሽን የሚባሉትን ለማየት የምንሞክረው ነው። ሶ እንጀምር። ሜዠርስ ኦፍ አብሶሉት ዲስፐርሽንስ ምንድን ነው? Why do you study dispersion? አንድ ዳታ ከሌላ ዳታ ምን ያህል እንደተለያየ፣ እንደተራራቀ፣ እንደተበታተነ የሚያሳይ ነው እና ዲስፐርሽን የዳታውን ቫሪያቢሊቲ የሚያሳይ ነው ማለት ነው። አንዱ ዳታ ከሌላው ምን ያህል ቫሪ ያደረገ እና ዳታው ምን አይነት ነው? ሆሞጂነስ ነው? ሄትሮጂኒየስ ነው? የተቀራረበ ነው? የተራራቀ ነው? ስኩዊዝድ ነው? ስካተርድ ነው? የሚለውን ነገር ለማውራት የሚያስችል ነው። What is the difference between measures of dispersion and measures of central tendency? Central tendency ስንል መሐከለኛውን ቫልዩ በርድ አይ ቪው ነው የሚሰጠው። ከላይ ዳታውን ለማየት መሐከለኛውን ቫልዩ አማካይን ቫልዩን እንድናገኝ ነው እንድናቅ ነው የሚያደርጉት። ዲስፐርሽን ደግሞ ዳታው አንዱ ከሌላው ምን ያህል ተራራቀ፣ ስለዚህ ቫሪ ያደረገበትን ለማየት ነው የሚጠቅመው። የሁለቱ ልዩነት ያ ነው እና ያለናውን አንድ ባንድ ሜዠርስ ኦፍ ዲስፐርሽን መለያየቱን ሜዠር ማድረግ ነው። ሪኮል ዛት a measure of dispersion can be defined in either of the following ways. measure of dispersionን በእነዚህ ልናብራራ እንችላለን። አንደኛ the degree to which numerical data tends to spread about an average. ከአቨሬጅ ቫልዩ እዛ ጋር ያሉት ዳታዎች ምን ያህል ተራራቁ፣ ምን ያህል ቫሪ ያደረጉ የሚለውን ዲግሪውን ሜዠር ለማድረግ። ሁለተኛ the scatter or variation of variables about a central value. ከሴንትራል ቫልዩ አሁንም ተመሳሳይ ከአቨሬጁ ከመሐከለኛ ከሚድል ቫልዩ ምን ያህል ቫሪ ያደረጉ ወይንም ስካተር አደረጉ የሚለውን ይነግረናል። types of measures of dispersion. there are two types of measures of dispersion. ሁለት አይነት አሉ። እነሱም absolute measure of dispersion እና relative measure of dispersion ነው። absolute measure of dispersion የሚባሉት ሬንጅ አለ፣ ኢንተርኳርታይል ሬንጅ አለ፣ ሚን ዲቪዬሽን አለ፣ ስታንዳርድ ዲቪዬሽን አለ። ሶ አንድ ባንድ እናያለን።
an absolute ሲባል መጀመሪያ ምን ማለት ነው? an absolute measure of dispersion measures the variability in terms of the same units of the data ይሄ ተመሳሳይ ዳታ ተመሳሳይ ዩኒት ያላቸውን ዳታ ልዩነታቸውን ሜዠር ለማድረግ ቫሪያቢሊቲያቸውን ሜዠር ለማድረግ ነው the same unit of data ናቸው ዳታዎቹ ተመሳሳይ ዩኒት ነው ያላቸው ለምሳሌ for example if the units of data are meters ሜትር ከሆነ ከሜትር ጋር ሌላ ሜትር ካለው ጋር ነው ሜዠር የምናደርገው ሊትር ከሆነ እንደዛ ኪሎግራም ከሆነ እንደዛ so the units of measure of dispersion will be also meter አሁን የዲስፐርሽኑ ዩኒቱ ምን ይሆናል የመለያየቱ ዩኒት ሜትር ሊሆን ይችላል የሊትርን ከሆነ በሊትር የኪሎግራምን ከሆነ በኪሎግራም እናስቀምጣለን relative measure of dispersion ደግሞ ይሄ አንጻራዊ ነው ይሄን ስናይ the common relative measures of dispersion coefficient of range አለ coefficient of quartile deviation coefficient of mean deviation coefficient of standard or coefficient of variation አለ እና relative measure ምንድነው measure የሚያደርገው dispersion compares the variability of two or more data that are independent of the units of measurement ይሄ ዩኒት የተለያየ ቢሆንም ቫሪያቢሊቲውን ኮምፔር ያደርጋል አንዱን ከሌላ ጋር ዩኒት የተለያየ ሊሆን ይችላል አንዱ ሜትር አንዱ ኪሎግራም ሊሆን ይችላል ግን የነሱን ቫሪያቢሊቲ ሜዠር ያደርጋል it is used to compare the dispersion of data set with dispersion of another data set አንድ ዳታ ከሌላ አይነት ዳታ ጋር ለማነጻጸር የሚጠቅም ነው so the major difference between absolute and relative measures of dispersion is that the absolute measure of dispersion measures only the variability of the data ስለዚህ absolute የሚባለው የዳታውን ቫሪያቢሊቲ ብቻ ነው ሜዠር የሚያደርገው ቫሪያቢሊቲ ምን ያህል ቫሪ ያደረገ ከሆነ ከሴንትራል ቫልዩ ወይንም ከሆነ ከአቨሬጅ ቫልዩ ምን ያህል ቫሪ ያደረገ የሚለው ሜዠር ያደርጋል absolute እና furthermore it has the same unit of measurement ስለዚህ ዩኒቱ ተመሳሳይ ነው የአብሶሉት በሚሆንበት ጊዜ ሜዠርድ ከሚደረጉ ዳታዎች ጋር ግን ሪላቲቭ ሜዠርን በመናይበት ጊዜ compare the variation of two or more distributions and does not have units ይሄ ዩኒት የለውም ሁለት ወይንም ከዛ በላይ የሆኑ ዲስትሪቢዩሽኖችን ዳታዎችን ነው ኮምፔር ለማድረግ የሚጠቅመው እሺ ሬንጅ ኤንድ ኢንተርኳንታይል ኳርታይል ሬንጅ እና ሬንጅ መጀመሪያ ምንድነው consider the following data set which gives the price in birr of a cup of coffee in randomly selected 20 coffee houses በ20 የቡና የጀበና ቡና ቤት የቡና ቤቶች የሚጠጣ ቡና ቤት ነው የሚባለው እና 20 ቤቶች ላይ ያለ የአንድ ሲኒ ቡና ዋጋ ነው አንዱ ላይ 10 ብር ነው አንዱ ላይ 5 የተለያዩ ቫልዩዎች የ20 ቤቶች ነው ይሄ identify the highest price and lowest price of a cup of coffee የአንድ ሲኒ ቡና ከፍተኛ ዋጋ ስንት ነው ዝቅተኛ ዋጋ ስንት ነው እዚህ ጋር ከምናየው ከፍተኛ ዋጋ ስናይ 15 አለ ከ15 የሚበልጥ የለም 15 ነው ዝቅተኛውስ 5 አለ ከ5 ሚያንስ የለም 5 ነው ዝቅተኛው determine the difference between the highest price and the lowest price of a cup of coffee ልዩነቱ ምንድነው highest price 15 አለ lowest 5 አለ 15 ሲቀነስ 5 highest ሲቀነስ lowest 10 ይሄ ነው ሬንጅ የሚባለው ሬንጅ ማለት highest value ሲቀነስ lowest value እንደማለት ነው ስለዚህ ሬንጅ ፎር ungrouped data አሁን እንደዚህ አይነት ዳታ ungrouped ይባላል ግሩፕ ያልሆነ ማለት ነው ለungrouped data ሬንጅ ምንድነው the range of ungrouped data ungrouped set of data is defined as the difference between the largest values and smallest value የትልቁን ቫልዩ ከትልቁ ቫልዩ ትንሹን መቀነስ ነው ሬንጅ ማለት ላርጅ ቫልዩ ማለት ማይነስ ስሞለስት ቫልዩ ሶ እዚህ ጋርም ካለው ሬንጅ አውጡ ሲባል a certain supermarket has registered the following data about daily sales በእለት የሚሸጠውን በብር ነው ያስቀመጠው አንድ ሱፐርማርኬት በየዕለቱ ለ12 ተከታታይ ቀናት የ12 ቀናት ገቢ ነው የመጀመሪያው ቀን 115 ብር ሁለተኛ ቀን 134 ብር እያለ የ12ቱንም ቀን ገቢ ያስቀመጠ calculate the range of data የዚህ ዳታ ሬንጅ ምንድነው
ትልቁ ቫልዩ ሲቀነስ ትንሹ ቫልዩ ትልቁ ቫልዩ ስንት አለ 155 አለ እዚህ ትንሹ ቫልዩስ 80 አለ እዚህ ስለዚህ 155 ሲቀነስ 80 75 ስለዚህ ሬንጁ 75 ነው ለአንግሩፕድ ዳታ ሲሆን ሬንጅ ምንድነው ከትልቁ ቫልዩ ትንሹን መቀነስ ነው ሲምፕል ነው ለግሩፕድ ዳታ ሲሆንስ ሬንጅ the range of a grouped data of a group set of data are is defined as the difference between the upper class boundary of the highest class and the lowest class boundary of the lowest class በግሩፕድ ሲቀመጥ ለምሳሌ ቫልዩ አሁን ከ5 እስከ 9 ያሉ ቫልዩዎች አራት ጊዜ ፍሪኩዌንሲው ነው ይሄ አራት ጊዜ ተደጋግመዋል ከ10 እስከ 14 ያለ ቫልዩ ቁጥር ደግሞ 8 ጊዜ ተጽፏል ከ15 እስከ 19 3 ጊዜ ከ20 እስከ 24 ያለ 2 ጊዜ ተጽፏል ሶ አፐር ግሩፑ ምንድነው 24 ነው አይደል አፐር ባውንደሪ 24 ነው ላወር ባውንደሪ ደግሞ 5 ነው ስለዚህ ከአፐር ባውንደሪ ከ24 ሲቀነስ ላወር ባውንደሪ 5 ስንት ይሆናል 19 ይሆናል እና አንዳንዴ መጻፋችሁ ሲሰራ አፐር ባውንደሪ ነጥብ 5 ይጨመርበታል ላወር ባውንደሪ ደግሞ 0.5 ይቀነስበታል ይላል ሶ ከዚህ ከ5 0.5 ሲቀነስ 4.5 ይሄኛው 24.5 ሶ ሬንጁ 24.5 አፐር ባውንደሪ ሲቀነስ ላወር ባውንደሪ 4.5 ነው ይላል ይሄ ደግሞ 20 እንዲመጣ ያደርገዋል ሶ በሁለት አይነት መንገድ ነው የሚሰራው ማለት ነው ኖርማል ኤክሰርሳይሳችሁን ሲሰራ ከአፐሩ ላወሩን ቀንሶ ነው የሰራው በዚህኛው ደግሞ 0.5 ደምሮ ከዚህ ደግሞ 0.5 ቀንሶ ነው የሰራው ሶ ዞሮ ዞሮ የአፐር ባውንደሪ ሲቀነስ ላወር ባውንደሪ ነው ሬንጅ ለግሩፕድ ዳታ በሚሆንበት ጊዜ አድቫንቴጅ ኤንድ ሊሚቴሽን ኦፍ ሬንጅ የሬንጅ ጥቅሙና ጉዳቱ ምንድነው አድቫንቴጁ ምንድነው it is simple to compute ቀላል ነው ለመስራት አይከብድም ሌላ ኮምፕሌክስ የለው ሊሚቴሽኑስ ምንድነው it only depends on extreme values ድክመቱ በሁለት ጫፎች ላይ ብቻ ነው ዲፔንድ የሚሆነው ይሄ ሁሉ ዳታ ያለ ሁለቱን ትልቁንና ትንሹን ብቻ ይወስድና በቃ ሬንጅ ይሄ ነው ይላል ይሄ አሁን 75 እዚህ ያሉትን አይገልጽም ምንም በቃ አይቀራረቡም ሁላ ከ75 ጋርና አይገልጽም ምን እንደሆነ ስለዚህ ዲስክራይብ አያደርግም it does not consider variations of values in between በመሃል ያሉ ልዩነቶችን ከግንዛቤ አያስገባም it is highly affected by extreme values ዳርና ዳር ባሉ ቫልዩዎች በሃይስቱና በላውስቱ ብቻ ነው አፌክትድ የሆነው መሐከል ላይ ያሉትን ከግንዛቤ የማያስገባ ነው ድክመቱ ይሄ ነው የሬንጅ calculate range of each of the following data sets ይላል የዚህ ሬንጅ ምን ይሆናል እዚህ ጋር ያለው ትልቁ ቫልዩ 25 ነው ትንሹ ቫልዩ 16 ነው 25 ሲቀነስ 16 9 ነው ሬንጅ እዚህ ጋር ደግሞ ትልቁ ቫልዩ 22 ነው ዝቅተኛ ቫልዩ ደግሞ 10 ነው ሬንጅ 22 ሲቀነስ 10 12 ነው ሬንጅ እሺ እዚህ ጋር ደግሞ ግሩፕ ዳታ አለ ከፍሪኩዌንሲ ጋር ያው 5 13 ጊዜ ማለት ያው እንደዚህ ነው ግን ይሄ ማለት ይሄ ፍሪኩዌንሲ 5 ማለት እንደዚህ መጻፍ ይቻላል 5 13 ጊዜ ማለት 5 5 5 13 ጊዜ 5 ከዛስ 7 10 ጊዜ 10 10 ሶሪ 7 7 7 10 ጊዜ 7 7 7 7 እያለም ይቀጥል ነው ይሄ በቴብል ያስቀመጠው ማለት ነው ሌላ አዲስ ነገር የለው ይሄንን ወደዚህ ቀየረው ሶ ትልቁ ማን ነው ኤክስ ትልቁ ቫልዩ እዚህ ጋር 11 ነው 11 ሲቀነስ ትንሹ 5 ነው 11 5 6 ነው የሚሆነው እዚህ ጋርስ ይሄ ደግሞ በባውንደሪ ነው ያስቀመጠው ከ0 እስከ 20 ያሉ ቫልዩዎች 3 ጊዜ ከ0 እስከ 20 ማለት ምናልባት 13 8 19 እስከ 20 ያለ ቫልዩ 3 ጊዜ ተደጋግመዋል ነው በሬንጅ ነው ይሄ ደግሞ በድንበር ከፋፍሎ ከ0 እስከ 20 ያለ ቫልዩ 3 ጊዜ ከ20 እስከ 40 ያለ አንድ ጊዜ ታይቷል ከ40 እስከ 60 ያለ ሁለት ጊዜ ታይቷል ይላል ስለዚህ ትልቁ ስንት ነው ትልቁ ባውንደሪ 100 ነው 100 ሲቀነስ ትንሹ ድንበርስ 0 ነው
100 ሲቀነስ 0 100 ስለዚህ ሬንጅ ይህን ይመስላል ወደ ኢንተርኳርታይል ሬንጅ ደግሞ እንምጣ ምንድነው ይሄ The following are the average daily temperatures in degree Celsius of 10 days for two cities A and B ከተማ A አለ ከተማ B አለ ለሁለቱ ከተማዎች የ10 ቀናት ሙቀት ተሰርቶ ነው በዲግሪ ሴልሺየስ 1 2 3 4 5 6 7 8 9 10 በ10 ቀናት ያለው ሙቀት calculate the first quartile Q1 and the third quartile Q3 for each city Q1 Q3 first quartile Q1 ይባላል third quartile Q3 እንዴት ነው የሚሰራው እዚህ ጋር ነምበራቸው ይታያል ምን ያህል ነምበር ነው ይሄ 10 ነው 10 ምንድነው ኢቨን ነው ኢቨን ከሆነ ኳርታይል ምንድነው የሚሆነው ፈርስት ኳርታይል n/4 plus n/4 plus 1 over 2 this value ነው የሚሆነው n 10 ነው አይደል 10 አራተኛ ሲደመር 10 አራተኛ ሲደመር 1 over 2 ይሄ ቫልዩ ነው 10 አራተኛ 2.5 ሲደመር 10 አራተኛ 2.5 ሲደመር 1 3.5 over 2.5 ሲደመር 3.5 6 over 2's value 6 over 2 third value ስለዚህ ሶስተኛው ቫልዩ ነው ማለት ነው ሶስተኛ አይተም ሲባል እዚህ ያለውን ቫልዩ መጀመሪያ ከትንሽ ወደ ትልቅ በቅደም ተከተል እናስቀምጣለን ከትንሽ ወደ ትልቅ ትንሹ ማን ነው 20 ሶ 20 ቀጥሎስ 24 ቀጥሎስ 25 እያወጣን 24 24 25 ቀጥሎ 26 ሁለት ቦታ አለ 26 26 ቀጥሎ 27 አለ 27 እንደገና 27 አለ 27 ቀጥሎ 28 28 ሁለት ቦታ 28 28 ቀጥሎ 30 እንዲህ ካስቀመጥን በኋላ ነው ሰርድ ቫልዩ ማለት 1 2 3 ሰርድ ቫልዩ 25 ስለዚህ ሰርድ ቫልዩ ስንት ነው 25 በሌላ ቋንቋ Q1 25 ነው ለዚህኛው ለሲቲኤ ለሲቲቢስ ሲቲቢንም እንደዛው ማስቀመጥ አለብን ከትንሽ ወደ ትልቅ እሺ ትንሹ ማን ነው 22 አለ 22 ከዛ 23 አለ 23 24 አለ 24 ሁለት ቦታ አለ 24 24 25 25 ሁለት ቦታ አለ 25 25 26 26 ሁለት ቦታ አለ 26 26 27 28 ስለዚህ ለዚህ Q1 ስንት ነው ሰርድ ቫልዩ ነው የሚሆነው 10 ቫልዩ ስለሆነ ሰርድ ቫልዩ ደግሞ 24 ነው ለሲቲቢ Q1 የቢ ስንት ነው 24 Q1 የኤ 25 ኳርታይል 1 ኳርታይል 3 ምን ይሆናል ኳርታይል 3 ያው ተመሳሳይ ፎርሙላ n/4 plus n/4 plus 1 እና በዚህ ጊዜ ኳርታይል 3 ጊዜ ምንድነው kn/4 plus kn/4 plus 1 k ማናት እዚች ጋር ኳርታይል 3 k ናት ስለዚህ ኦቨር 2 ነው የምናደርገው ቫልዩ k ያው 3 ስለሆነች እዚህ አንድ ስለሆነ ነው n/4 ያልነው k ምን ጽንፍም አንድ ስለሆነ እዚህ ግን 3 times n/4 10/4 plus 3 times 10/4 plus 1 over 2 10/4 2.5 ጊዜ 3 7.5 ሲደመር 3 ጊዜ 2.5 7.5 ሲደመር 1 8.5 ሲካፈል ለ2 ቫልዩ ስለዚህ ስንት ይሆናል 16 over 2 8 ቫልዩ ነው Q3 8ኛ ቫልዩ እዚህ ጋር
10 9 8 ይሄ ነው። እዚህ ጋር 10 9 8 እዚህ 26 እዚህ 28 ነው። ሶ ስምንተኛ ቫልዩ ለኤ 28 ስምንተኛ ቫልዩ ለቢ 26 እሺ ኳርታይል እንደዚህ ሰራን። determine q3 minus q1 for each city ለእያንዳንዱ ሲቲ q3 minus q1 q3 ለኤ 28 ነው q1 ለኤ 25 ነው። ስለዚህ q3 minus q1 ለኤ 28 minus 25 ስንት ነው 3 እሺ ለቢስ q3 ለቢ 26 ነው q1 ለቢ 24 ነው። ስለዚህ 26 minus 24 ለቢ q3 minus q1 2 ነው። ሶ ትልቁ q3 minus q1 ማን ነው? የኤ ነው 3። እሺ እዚህ ጋር ግሩፕድ ዳታ ደግሞ አለ። ካልኩሌት q1 ኳርታይሎችን ስሩ ይላል። አሁንም q1 እና q3 እንድንሰራ ነው የተፈለገው። ስለዚህ ለግሩፕድ ዳታ በሚሆንበት ጊዜ q ምንድነው ፎርሙላው? qk ፎርሙላ ምንድነው? l plus k times n over 4 minus cumulative frequency over total frequency times w class width ነው። ሶ q1 በእንሰራ ላውስት ያ ማለት መጀመሪያ ሚዲያኑ ያለበትን ክላስ እናያለን። ከፍሪኩዌንሲው ነው። እዚህ 1 አለ 3 3 2 ስንደምር 1 እና 3 4 እና 3 7 እና 2 9 ያው ኩሙሌቲቭ ፍሪኩዌንሲ ስንደምር ማለት ነው። እዚህ 1 አለ 1 ሲደመር 3 4 ይሆናል 4 ሲደመር 3 7 7 እና 2 9 ስለዚህ ቶታል ፍሪኩዌንሲ 9 ነው። እንፈልገው q1 እንፈልገው የት ነው ያለው የሚለውን ለማወቅ የትኛው ክላስ ላይ ነው እዚህ ነው የሚለውን ለማወቅ ምንድነው q1 equal to አጠቃላይ ፍሪኩዌንሲ 9 ነው አይደል? 9 1 times 9 plus 1 ኦድ ከሆነ n plus 1 over 4 ነው የሚሆነው ማለት ነው። በዚህ ክላስ ውስጥ ነው የሚኖረው ወይንም ይሄ ቫልዩ ያለበት ክላስ ውስጥ አንድ ጊዜ 9 ሲደመር 1 10 ነው 10 ለ4 2.5ኛ ስለዚህ 2.5ኛ ኤሌመንት ነው የሚሆነው 2.5ኛ ማለት 1 ከዛ በኋላ እዚህ 4 ነው አይደል ያለው ከአንድ በኋላ 2 3 4 እዚህ ውስጥ ነው ያለው ሶ 2.5ኛው ኤሌመንት ማን ነው ከተባለ ከ5 እስከ 10 ውስጥ ያለ ነው ማለት ነው። እዚህ ይሄ ነው ክላሱ። ስለዚህ q1 ለመስራት ላወር ክላስ ባውንደሪ ከሱ በፊት ማለት እሱ ያለበት ላወር ክላስ ባውንደሪ 5 ነው 5 plus k times k ስንት ነው 1 ነው q1 እና አይደል እየሰራን ያለው k times n 1 ነው 1 times n over 4 9 over 4 minus cumulative frequency before class ከዛ ክላስ በፊት ያለውን cumulative frequency ነው የምናየው cumulative frequency እዛ ክላስ ላይ 4 ነው ከሱ በፊት ያለው ስንት ነው 1 ነው ስለዚህ 1 over frequency የዛ ክላስ frequency ስንት ነው 3 ነው over 3 times class width የክላሱ ስፋት ከ5 እስከ 10 ማለት ስንት ነው 5 ነው ከ10 እስከ 15 ከ15 እስከ 20 በ5 ነው የተከፈለው ሲባዛ 5 ይሆናል። ስለዚህ q1 equal to 5 plus 9 ለ4 2.25 ነው ሲቀነስ 1 over 3 ሲባዛ 5 2.25 ሲቀነስ 1.25 ሲካፈል ለ3 0.47 ይሆናል። ይሄን በ5 እናብዛው 2.08 ይሆናል 2.08 እዚህ ፕላስ 5 አለ ከፊት ስለዚህ 7.08 ይሆናል ማለት ነው 7.08
ይሄ q1 ነው። q1 ይሄን ይመስላል። እዚህ q3ን ለመስራት ደግሞ ተመሳሳይ ፎርሙላ ነው የምንጠቀመው። qk equal to lower class boundary plus k times n over 4 plus minus cumulative frequency before class over frequency times class width ነው። ስለዚህ q3 ሲሆን ምን ይሆናል? lower class boundary የሶስተኛው። ስለዚህ ሶስተኛውን ለማግኘት ክላሱ ራሱ ምንድነው? የሶስተኛው ክላስ ቶታል ፍሪኩዌንሲ 9 ነው አይደል? ስለዚህ የሶስተኛው ክላስን 3 times k times kn over 4 ነው የምናደርገው። k 9 times 4 k 3 times 9 over 4 3 ጊዜ 9 27 ሲከፈል ለ4 6.75ኛ ኤሌመንት ነው ማለት ነው። 6.75ኛው ማን ነው? ከዚህ ከኩሙሌቲቭ ፍሪኩዌንሲ ነው። 1 እና እዚህ 4 ሆነ። 4 እዛ ውስጥ የለም። 7 6.75 በ7 አለ። ከ4 የበለጠው እስከ 7 ድረስ ያለው እዚህ ነው። ስለዚህ እዚህ ክላስ ውስጥ ነው የሚገኘው ነው። እዚህ ክላስ ውስጥ የሚገኝ ከሆነ ባውንደሪው ላወር ባውንደሪው ስንት ነው? እዚህ ክላስ 10 ነው። ስለዚህ 10 plus k 3 ነው። 3 times n ስንት ነው? 9 over 4 minus cumulative frequency before class ከዚህ ክላስ በፊት ያለው cumulative frequency 4 ነው። 4 over የዛ ክላስ frequency ስንት ነው? 3 ነው። over 3 times ክላስ width 5 እንደሆነ አይተናል። 3 ጊዜ 9 27 over 4 ስንት ነው የመጣው? 6.75 minus 4 over 3 6.75 minus 4 2.75 over 3 ሲባዛ 5 አለ ከፊት ሲደመር 10 አለ። እነዚህን እንደምራቸው 14.58 ይሰጣል። ስለዚህ q3 14.58 ነው እዚህ ላይ የሚመጣው። In the above section we mentioned range as the difference between highest and lowest values in a data set. Range ምን ብለናል? highest ሲቀነስ lowest ብለናል። Sometimes it may not be possible to find the range, especially in open-ended data where the highest or lowest value may be unknown. ነገር ግን አንዳንድ ጊዜ highest data lowest data ማይታወቅ በሚሆንበት ጊዜ ከፍተኛው ቫልዩ ዝቅተኛው ቫልዩ ካልታወቀ ሬንጅ አይታወቅም። ለምን? ሬንጅ highest minus lowest ስለሆነ። It may be the case that you know that range is highly affected by extreme values. በዚህ ምክንያት ማለት ነው። ሬንጅ በኤክስትሪም ቫልዩዎች፣ ኤክስትሪም ማለት ጫፍ ላይ ባሉ ቫልዩዎች፣ ጫፍ ማለት ትልቁ ጫፍ ትንሹ ጫፍ፣ highest lowest እንደማለት ነው። በእነዛ affected ስለሚሆን ነው። Under such circumstances, it may be of interest to measure the difference between third quartile and first quartile. ስለዚህ በእንደዚህ አይነት ሁኔታ ላይ ምን ብንሰራ የተሻለ ነው? third quartile first quartile ሰርተን ብንቀናንሰው ምን ይሰጠናል? interquartile range ይሰጠናል። Interquartile range is a measure of variation which could possibly overcomes the limitations of range. የሬንጅን ድክመቶች ይቀርፋል ተብሎ የሚታሰብ ነው interquartile range. So interquartile range IQR ይባላል። ምንድነው? The difference between upper and lower quartiles. Q3 minus Q1 የupper እና የlower quartiles ዲፍረንስ ነው። ለአንግሩፕድ ዳታ ሲሆን ያ ዳታ ቁጥሩ አጠቃላይ ቁጥሩ ኦድ ከሆነ ምን እናደርጋለን? ኳርታይል QK ምንድነው የሚሆነው? K ያው 1 2 3 ሊሆን ይችላል ያለ ይቀጥላል። Q1 Q2 Q3 እያለ የምንሰራው QK ምን ይሆናል? K times n plus 1 over 4 ይሆናል ኦድ ከሆነ። ኢቨን ከሆነስ kn over 4 plus kn over 4 plus 1 over 2 ይሆናል። ስለዚህ ነምበር ኦፍ ኤሌመንቶቹ ፎርሙላውን ይወስኑታል ማለት ነው። ኦድ ሲሆን ኢቨን ሲሆን የትኛው ኤሌመንት ይሆናል የሚለውን በዚህ ማየት እንችላለን።
ግሩፕድ ፍሪኩዌንሲ ዲስትሪቢዩሽን ከሆነ ያ ቫልዩ የተሰጠን ዳታ ግሩፕድ ከሆነ QK ምን ይሆናል? ኳርታይል L plus KN over 4 minus CF over F times W ይሆናል። L lower boundary of the class is the class lower boundary ነው። ኤግዛምፕል ላይ እንዳየነው CF cumulative frequency in the class preceding the class containing the median ከዛ ክላስ በፊት ያለ CFB እንለዋለን። cumulative frequency before class ነው። F the number of observations or frequency ነው ወይንም number of observation ምን ያህል ተደጋገመ ያ ግሩፕ የሚለው የሚያሳይ ነው። W ደግሞ the size of the class interval የክላሱ ሳይዝ የሚያሳይ ነው፣ መጠን የሚያሳይ ነው። ለምሳሌ እዚህ ጋር consider the following two sets of data A እና data B ያለ find the range of A and B ሬንጁ ምን ይሆናል? ለA ሬንጅ ስናይ ትልቁ 100 ነው፣ ትንሹ 20 ነው። 100 ሲቀነስ 20 80 ነው። ለቢም ስናይ ትልቁ 100 ነው፣ ትንሹ 20 ነው። 100 ሲቀነስ 20 80 ነው። ሬንጁ ለሁለቱም ተመሳሳይ ነው፣ ግን ዳታው ተመሳሳይ አይደለም። የሚገርማችሁ ይሄ ዳታ ስለዚህ ለዚህ ነው ሬንጅ ያንን ዳታ ሴት አይገልጸውም የሚባለው። ሊሚቴሽን አለበት። ዲፔንድ የሚሆነው በሁለቱ ኤክስትሪሞች ነው፣ በሁለቱ ጫፍ ላይ ባሉ በትልቁና በትንሹ ቫልዩዎች ላይ ብቻ ነው ድክመቱ ያለው። find the interquantile range of A and B A እና B interquantile range ማለት Q1 እና Q3 አግኝተን መቀናነስ ነው። እሺ የኤን እንስራ። የኤን ለመስራት Q1 ምን ይሆናል? መጀመሪያ ዳታዎችን ብዛት እንቁጠር። 1 2 3 4 5 6 7 8 9 ስለዚህ 9 ምንድነው? ኦድ ነው። ኦድ ቫልዩ ከሆነ ምንድነው የምናደርገው? QK ምንድነው የሚሆነው? K times n plus 1 over 4th ቫልዩ ነው የሚሆነው ኦድ ከሆነ። ስለዚህ Q1 ምን ይሆናል? K1 ነው። 1 times n ስንት ነው? 9 plus 1 number of data ነው አይደል? 9 plus 1 over 4th ቫልዩ ነው የሚሆነው 9 plus 1 10 over 4th ቫልዩ 10 over 4 2.5 ቫልዩ 2.5 2.5ኛ ማለት ምን ማለት ነው? እዚህ ጋር 1 አለ 2 አለ 2.5ኛ ማለት እንዴት እንሰራዋለን? ሰከንድ አይተም እናደርግና 2.5 ማለት 2 ሲደመር 0.5 ነው አይደል? ሰከንድ አይተም ፕላስ 0.5 ሲባዛ ሰርድ ማይነስ ሰከንድ አይተም እናደርጋለን። 2.5 አይተም እንደዚህ በፖይንት ሲመጣ እዚህ ጋር ፖይንቱን 2 ሲደመር 0.5 ነው። ስለዚህ 2 ሰከንድ አይተም ማለት ነው ከትንሽ ወደ ትልቅ ኦሬዲ አሬንጅ ሆኖ ስለተቀመጠ 70 ሲደመር 0.5 ኦፍ ሰርድ ማይነስ ሰከንድ ሰርድም 70 ነው፣ ሰከንድም 70 ነው። ከ70 ሲቀነስ 70 0 ይሆናል ይሄ ፓርት። ስለዚህ Q1 ስንት ነው? 70 ነው። እሺ Q3 ስንት ነው? Q3 equal to K times ነው አይደል? 3 times n plus 1 9 plus 1 over 4 አይተም ነው የሚሆነው። 9 ሲደመር 1 10 ጊዜ 3 30 over 4 30 ለ4 7.5 አይተም ነው የሚሆነው Q3 7.5 አይተም ማለት ምን ማለት ነው? 7.5 ማለት 7th አይተም ፕላስ 0.5 አለ አይደል? ቀጣዩ 8 ማይነስ 7th ነው። 7th አይተም ስንት ነው? 10 ነው። 9 8 7 7ኛው አይተም 70 ነው። 8ኛው 7 ስለዚህ 7ኛው 70 ሲደመር 0.5 ታይምስ 8ኛው 70 ሲቀነስ 70 ከ70 0 ይሄን 0 ያደርገዋል። ስለዚህ Q3ም ስንት ነው? 70 ነው። ስለዚህ የሁለቱ ዲፈረንስ Q3 minus Q1 70 ሲቀነስ 70 ኢንተርኳንታይል ሬንጅ የሚባለው 0 ነው። ስለዚህ እዚህን
ሬንጅ ስታዩ ዜሮ ነው፣ ወደ ዜሮ በመካከላቸው ያለው ልዩነት ወደ ዜሮ የተጠጋ ነው ማለት ነው። ኢንተርኳርታይል ሬንጁ የኤ። እሺ ወደ ቢ እንሂድ። ዳታ ቢን ስናይ እሺ ስንት ነው? 1 2 3 4 5 6 ነው። ኤኑ 6 ነው። ኢቨን ነው። ኤን ኢቨን ከሆነ ኪውኬ ፎርሙላው ምንድነው? ኪውኬ ፎርሙላው ኤን ኢቨን ሲሆን kn over 4 plus kn over 4 plus 1 over 2 ነው የተባለው። kn over 4 plus kn over 4 plus 1 over 2's value ነው። q1 ስንሰራ q1 equal to 1 times n 6 over 4 plus 6 over 4 plus 1 over 2's value 6 over 4 3 over 2 ነው 1.5 plus 6 over 4 1.5 plus 1 2.5 over 2's item 1.5 plus 2.5 4 over 2 item 4 over 2 second item ማን ነው? ከትንሽ ወደ ትልቅ ነው መቀመጥ ያለበት። ኦሬዲ ተቀምጧል። ስለዚህ ሰከንድ አይተም 30 ነው። ስለዚህ q1 ስንት ነው ማለት ነው? ሰከንድ አይተም 30። q3 equal to kn over 4 3 times n 6 over 4 plus kn over 4 plus 1 3 times 6 over 4 plus 1 over 2 item 3 ጊዜ 6 18 ለ4 9 ለ2 ማለት ነው። 4.5 ሲደመር 4.5 ሲደመር 5.5 ኦቨር 2 ዘይተን 4 እና 5 9 10 ኦቨር 2 አምስተኛ አይተም ፊፍዝ አይተም ነው q3 ፊፍዝ አይተም ደግሞ ማን ነው? እዚህ 1 2 3 4 5 90 q3 90 ነው። ስለዚህ ኢንተርኳርታይል ሬንጅ q3 minus q1 q3 90 ሲቀነስ q1 30 90 ሲቀነስ 30 60 የዚህ ሬንጅ 60 ነው። ሶ ያ ማለት ነው ከፍ ሲል IQR ከፍ ሲል የዚህ 0 ነበር፣ የዚህ 60 ነው። ብዙ ልዩነት አለ ማለት ነው። ቫሪዬሽን አለ። ቫሪዬሽን እንዳለ ያሳያል። ስለዚህ ዩክሊድ ቢ ዳታ ቢ ሃየር ቫሪያቢሊቲ እንዳለው እናያለን ከዳታ ኤ። ስለዚህ the greater the measure of variation the higher the dispersion of the data set። ቫሪዬሽኑ ከፍ ሲል ዲስፐርሽኑም ከፍ ይላል፣ ልዩነቱ ከፍ ይላል። እሺ አሁን የሰራነው ኢንተርኳርታይል ሬንጅ ሊሚቴሽኑ ምንድነው? ድክመቱ ምንድነው? it only depends on two values q1 and q3። ይሄም ሁለት ቫልዩዎች ላይ ነው፣ q1 ላይ እና q3 ላይ ነው ዲፔንድ የሚሆነው። it does not consider the variability of each item in the data set። ስለ እያንዳንዱ አይተም አያወራም። እያንዳንዱ አይተም ስላለው ቫሪያቢሊቲ አያወራም። it ignores 50% of the data, the top 25% above q3 and the bottom 25% below q1 እና q3 አይደል? q1 ማለት first quartile፣ q3 ደግሞ third quartile። quartile ማለት 1/4ኛው ማለት ነው፣ 1/4ኛው። ስለዚህ የሆነም ቦታ አራት ቦታ ብንቆርጠው 4 ቦታ 1 ስለዚህ ስንት ቦታ ሆነ? 4 ቦታ። 3 መሃል ላይ ስንቆርጠው 4 ቦታ ይከፈላል። 1 2 3 4 q1 እዚህ ነው፣ q2 እዚህ ነው፣ q3 እዚህ ነው የተቆረጠበት ማለት ነው። ሶ ምንድነው የሚያየው? q1ን ይይዛል፣ q3ን ይይዛል፣ በዛ መሃል ላይ ያለውን ከ1 እስከ 3 ያለው ምን ያህል ፐርሰንት ማለት ነው? ከ1 እስከ 3 2 ነው አይደል? 2 እጅ አለ። ከዛ ወደዚህ
ሁለት አለ ማለት ወደዚህ አንድ አለ ወደዚህ አንድ አለ። ስለዚህ በፐርሰንት ስናይ እያንዳንዱ 25% ከዚህ እስከ 1 25%፣ እስከ 2 ሌላ 25%፣ እስከ 3 ሌላ 25%፣ እስከ መጨረሻ 25%። አራት 25%ዎች አሉ። ከአራቱ እሱ ከኪው1 እስከ ኪው3 ያለችው መሃሏን ስለሚያይ ሁለቱን 25% ወይንም 50%ን ነው የሚያየው። ከኪው1 በታች ያለውን 25% አያይም፣ ከኪው3 በላይ ያለውን 25% አያይም። በአጠቃላይ 50% ዳታውን አያይም ማለት ነው። እሱ የሚያየው መሃል ላይ ያለውን 50% ነው። ስለዚህ 50% ዳታውን ምን ያደርጋል? ኢግኖር ያደርጋል፣ ይተወዋል። It only considers the middle 50% of the values between Q1 and Q3. በQ1 እና በQ3 መሃል ያለውን 50%ን ብቻ ነው የሚያየው። ድክመቱ ይሄ ነው። Calculate the interquartile range of each of the following data sets. Interquartile ሴቱን ስሩ አንግሩፕ የሆነ ዳታ ሲሆን መጀመሪያ ምንድነው የዳታውን ነምበር እንቆጥራለን። 1 2 3 4 5 6 6 ነው። ኤን 6 ነው። ኤን 6 ምንድነው? ኢቨን ነው። ኢቨን ከሆነ ስንተኛው ኤሌመንት ነው የሚሆነው የሚለውን q1 እና q3ን እንሰራለን። qk ፎርሙላው ምንድነው የሚሆነው? ኢቨን ከሆነ kn/4 plus kn/4 plus 1 over 2 ኤሌመንት ነው የሚሆነው። ስለዚህ q1 እና q3 ነው የምንሰራው። q1 equal to k1 ስለሆነ 1 times n 6 ነው። 6/4 plus 6/4 plus 1 over 2 ይሆናል። 6/4 3/2 1.5 plus 6/4 1.5 plus 1 2.5 over 2 4/2 ስንተኛ? ሰከንድ አይተም። ሰከንድ አይተም ማን ነው? ከትንሽ ወደ ትልቅ እናስቀምጣለን። መረሳት የሌለበት ነገር ነው። 16 ነው ትንሹ። ይሄን ሪአሬንጅ ስናደርግ 16 ቀጥሎ 19 ቀጥሎ 20 ቀጥሎ 21 ቀጥሎ 22 ቀጥሎ 25 ሰከንድ አይተም ማለት 19 ነው። ሰከንድ አይተም 19 ይሄ ማን ነው? q1 19 q3ንም በተመሳሳይ እንሰራለን። q3 equal to k 3 times 6/4 plus 3 times 6/4 plus 1 over 2 3 ጊዜ 6 18 ለ4 4.5 ሲደመር 4.5 ሲደመር 1 5.5 over 2 10 over 2 fifth ኤሌመንት ነው። fifth አይተም። አምስተኛ አይተም ማን ነው? 1 2 3 4 5 22 ስለዚህ 22 q3 22 ኢንተርኳርታይል ሬንጅ q3 minus q1 22 ሲቀነስ 19 3 ይሆናል። የዚህኛው ኢንተርኳርታይል ሬንጅ የዚህኛውስ ነምበሩን እንቆጥራለን። 1 2 3 4 5 6 7 8 ኤኑ 8 ነው። በተመሳሳይ መንገድ መስራት ነው። ከትንሽ ወደ ትልቅ አስቀምጠን በተመሳሳይ መንገድ እንሰራለን ማለት ነው። እና ቼክ አድርጉት። ኢንተርኳርታይል ሬንጅ q3 18.5 ይመጣል። ሲቀነስ q1 15 መልሱ 3.5 ይሆናል። ቼክ አድርጉት ተመሳሳይ ስለሆነ ነው። ካልኩሌት ዘ ኢንተርኳርታይል ሬንጅ ፎር ዚስ ዳታ ሴትስ። ኢንተርኳርታይል ሬንጃቸውን ስሩ። እሺ እዚህ ጋር q1 ለማግኘት ግሩፕ የሆነ ስለሆነ ይሄኛው ያው ይሄ ከዚህኛው ይለያል። አሁን ይሄ በድንበር ከ0 እስከ 20 ምን ኢንተርቫል አለው። ይሄኛው ግን በኢንተርቫል ስላላስቀመጠ ለአንግሩፕድ እንደ ዋናው አይነት ነው የሚመስለው። መጀመሪያ ምን ያህል
ኤሌመንቶች አሉ ምን ያህል ዳታዎች አሉ የሚለውን ያውም በፍሪኩዌንሲ ስለተጻፈ ፍሪኩዌንሲው ነው የሚደመረው አጠቃላይ ዳታው ብዛት ለማወቅ 13 ሲደመር 10 23 ሲደመር 11 34 46 59 ቶታል 59 ነው። ስለዚህ ምን እናደርጋለን ኪዩኬ ምን ይሆናል ማለት ነው። ኪዩኬ 59 ምንድነው ኦድ አይደል ኤን ኦድ ስለሆነ k ታይምስ n + 1 ኦቨር 4 ነው የሚሆነው ፎርዝ ኤሌመንት። ስለዚህ q1 ምን ይሆናል k1 ነው n 59 + 1 ኦቨር 4 ኤሌመንት 59 + 1 60 ኦቨር 4 15ኛው ኤሌመንት ነው። 15ኛው ኤሌመንት የትኛው ውስጥ ነው ያለው ኩሙላቲቭ ፍሪኩዌንሲ ሲሰራ እስከዚህ 13 ነው። ከዛ እዚህ 13 10 ሲደመር 23 ይሆናል። ከ13 እስከ 23 እዚህ ውስጥ ነው ያለው። ከዛ 11 ሲደመር 34 12 ሲደመር 46 13 ሲደመር 59 ስለዚህ እስከ 23 ባለው ነው። እስከ 13 የለም መቼስ 15 ስለዚህ 15 የትኛው ክላስ ላይ ነው እዚህ ውስጥ ነው ያለው። ሶ ማን ነው እሱም 7 ነው ማለት ነው 15ኛ ኤሌመንት። ያ ማለት ምን መሰላችሁ 5 ስንት ጊዜ ነው 5 እያለ 13 ጊዜ ይጻፋል። ከዛ 7 ስንት ጊዜ 10 ጊዜ ይጻፋል። ስለዚህ 7 10 ጊዜ ሲጻፍ 15ኛ ኤሌመንትም 7 ይሆናል። ሶ 7 ነው ይሄ q1 7 መጣ። q3 ደግሞ ሲሰራ q3 3 times n + 1 59 + 1 ኦቨር 4 ኤሌመንት ነው የሚሆነው 3 times 59 ሲደመር 60 ኦቨር 4 60 ለ4 15 ጊዜ 3 45ኛ ኤሌመንት ነው። 45ኛ ኤሌመንት የት ነው ያለው 34 ውስጥ 45 የለም 46 ውስጥ 45 አለ በሚበልጠው ውስጥ አለ። ስለዚህ 46 ውስጥ 45 አለ ማለት ማን ነው እዛ ውስጥ ያለው 9 ነው ያለው ኤክስ። ስለዚህ 9 ነው q3 9 ነው። ኢንተርኳርታይል ሬንጁ q3 - q1 9 ሲቀነስ 7 2 ይሆናል። እዚህም በተመሳሳይ ፍሪኩዌንሲውን እናያለን። ኩሙላቲቭ ፍሪኩዌንሲ ሲሰራ 1 አለ 1 ሲደመር 2 3 3 ሲደመር 3 6 6 ሲደመር 1 7 ቶታል ነምበር 7 ነው n 7 ነው። ኦድ ስለሆነ q ለመስራት qk k n + 1 ኦቨር 4 አይተም ነው የሚሆነው qk q1 ስንሰራ 1 ታይምስ n + 1 7 + 1 ኦቨር 4 7 + 1 8 8 ኦቨር 4 ሰከንድ አይተም ነው የሚሆነው q1 ሰከንድ አይተም ማን ነው እዚህ እስከ አንደኛ አይተም ብቻ ነው። ከዛ ሁለተኛው እና ሶስተኛ አይተም እዚህ እሱም 23 ነው 23 ፈርስት አይተም ሶሪ ሰከንድ አይተም። q3 ስንሰራ ደግሞ 3 ታይምስ n + 1 7 + 1 ኦቨር 4 3 ታይምስ 7 + 1 8 ኦቨር 4 2 3 ታይምስ 2 6 አይተም ነው የሚሆነው። ስድስተኛ አይተም ይሄው 6 24 ነው የሚሆነው q3 24 ኢንተርኳርታይል ሬንጁ q3 - q1 IQR ኢንተርኳርታይል ሬንጅ 24 ሲቀነስ 23 1 ነው። እዚህ ጋር ደግሞ በድንበር በክላስ ያሉትን ነው የምናየው። እንደዚህ ስናይ መጀመሪያ ቶታል የትኛው ክላስ ላይ ነው q1 q3 ያለ የሚለውን ለማወቅ ቶታል ፍሪኩዌንሲ እንደምራለን ኩሙላቲቭ ፍሪኩዌንሲ እንሰራለን ማለት ነው። እዚህ ላይ 3 አለ ፍሪኩዌንሲ 3 እየተደመረ ነው 1 ሲደመር 4 4 ሲደመር 2 6 ኩሙላቲቭ ማለት ድምር ነው 6 እና 4 10 10 እና 1 11 ቶታል ነምበሩ 11 ነው። ኦድ ነው n 11 ነው እሱም ኦድ ስለሆነ ክላሱን ለማወቅ ያችን q ስንተኛ ኤሌመንት ነው የሚለውን ለማወቅ ምን እናደርጋለን qk ኦድ ሲሆን k ታይምስ n + 1 ኦቨር 4 አይተም አይደል k ስለዚህ q1 ምን ይሆናል 1 ታይምስ n
11 plus 1 over 4 item 11 ሲደመር 1 12 over 4 third item ይሆናል ማለት ነው። third item የትኛው ክላስ ላይ ነው ያለው? 3 እዚህ ላይ ነው የመጀመሪያው ክላስ። ከዛ QK L plus ይሄ ፎርሙላ አለ። ስለዚህ Q1 የዛ ክላስ ሎወር ባውንደሪ 0 ነው። 0 ሲደመር K1 ነው 1 times N 11 over 4 minus ሲቀነስ cumulative frequency before class ከዚህ ክላስ በፊት cumulative frequency አለ የለም 0 ነው። 0 over frequency የዛ ክላስ frequency ስንት ነው? 3 times width ስንት ነው የክላሱ? ከ0 እስከ 20 20 ሲቀነስ 0 20 ስለዚህ 0 plus 11 over 4 ማለት 2.75 over 3 times 20 አለ። ይሄን ስንሰራ 18.33 ይሆናል Q1። እሺ Q3ንም በተመሳሳይ እንሰራለን። Q3 equal to ከዛ በፊት Q3 የትኛው ክላስ ላይ ነው ያለው የሚለውን Q3 Kn over 4 3 times n 11 plus 1 over 4 3 11 እና 1 12 over 4 3 times 3 9 ኤሌመንት ነው። Q3 የሚገኝበት ክላስ 9 3 4 6 10 6 ላይ 9 የለም 10 ውስጥ ነው ያለው። ይሄኛው ክላስ ነው ማለት ነው። ስለዚህ Q3 ስንሰራ lower class boundary እዚህ 60 ነው። ስለዚህ 60 plus Kn over 4 3 times K 3 ስለሆነ 11 over 4 minus cumulative frequency before class ከክላሱ በፊት ያለው cumulative frequency 6 ይሆናል minus 6 over frequency of class የክላሱ frequency 4 ነው። ስለዚህ over 4 times class width interval 20 ነው። ስለዚህ 20 በ4 5 ጊዜ ይሆናል። 3 ጊዜ 1 33 over 4 minus 6 times 5 ከፊት 60 plus አለ 33 ለ4 ሲካፈል 8.25 ሲቀነስ 6 2.25 አለ። እሺ ይሄ በስንት ይባዛል? በ5 ሲባዛ 11.25 ሲደመር 60 7.25 ይሄ Q3 ነው። Q3 እንዲተገኘ Q1 እንዲያለ ኢንተርኳርታይል ሬንጅ Q3 minus Q1 ይሆናል። Q3 71.25 minus Q1 18.33 ስንቀናነስ 52.92 ይሆናል። ኢንተርኳርታይል ሬንጁ ለዚህም በተመሳሳይ ኢንተርኳርታይል ሬንጅ ለመስራት መጀመሪያ ቶታል ነምበሩን ነው አይደል ማወቅ ያለብን። እዚህ 4 ነው 4 እና 2 6 6 እና 3 9 9 እና 1 10 ይሄ ኢቨን ነው። ኤኑ 10 ኢቨን ስለሆነ Q1 የትኛው ነው? Q3 QK ምንድነው የሚሆነው? K n over 4 plus K n over 4 plus 1 over 2's ቫልዩ ነው አይደል የሚሆነው። ስለዚህ Q1 ስንተኛ ኤሌመንት ይሆናል? 1 times n ስንት ነው? 10 over 4 plus 10 over 4 plus 1 over 2 10 ለ4 2.5 ሲደመር 2.5 ሲደመር 1 3.5 ለ2 6 ለ2 ሰርድ አይተም ነው የሚሆነው። ሰርድ አይተም የት ነው ያለው? እስከ 4 ድረስ እዚህ ነው ያለው። Q1ን ለመስራት QK ፎርሙላ ምን እንጠቀማለን? L lower boundary plus Kn over 4 minus cumulative frequency before class over frequency times width Q1 ምን ይሆናል? lower boundary የክላሱ 0 ነው። 0 plus
k1 times n 10 ነው 10 over 4 minus 10 over 4 minus cumulative frequency before class የለም 0 ነው over frequency is a class 4 ነው is a class frequency over 4 times width የክላሱ ኢንተርቫል ከ0 እስከ 9 ከ10 እስከ 19 ይላል 9 ነው 9 ይሆናል ሶ እዚህ ጋር 10 ለ4 2.5 ሲካፈል ለ4 ሲባዛ በ9 5.625 ይመጣል ይሄ q1 ነው እሺ q3 ለመስራት ስንተኛ ላይ ነው የሚሆነው q3 equal to k over 4 3 times n 10 over 4 plus 3 times 10 over 4 plus 1 over 2 10 over 4 2.5 ጊዜ 3 7.5 plus 1 ሲደመር 8.5 over 2 16 over 2 8 ኤሌመንት ነው 8ኛው ኤሌመንት ያለው 4 ላይ 8 የለም 6 ላይ 8 የለም 9 ውስጥ አለ ስለዚህ ይሄ ክላስ ነው ማለት ነው q3ን የምንሰራበት q3 equal to lower boundary የዚህ ክላስ 20 ነው ስለዚህ 20 plus 20 plus kn over 4 k3 ነው 3 times n 10 over 4 minus cumulative frequency before class ከክላሱ በፊት ያለው cumulative frequency 6 ነው minus 6 over frequency of class የክላሱ frequency 3 ነው over 3 times ክላሱ ይጹ 9 ነው 9 በ3 3 ጊዜ ይሆናል 3 10 over 4 2.5 times 3 7.5 minus 6 1.5 times ከውጪ 3 አለ 4.5 አለ ከዚህ 20 አለ 24.5 ይሆናል q3 ስለዚህ ኢንተርኳርታይል ሬንጁ IQR q3 minus q1 ነው 24.5 minus 5.625 18.875 ይሆናል IQR የዚህኛው ክላስ